የተከበራችሁ ተመልካቾቻችን ስለ ኢትዮጵያ እግር ኳስ ችግር ከመጀመሪያ ጀምሮ ከፋውንዴሽኑ ከመሰረቱ በአካዳሚ ስራዎች ብንሰራ ምን አይነት ለውጦች እናመጣለን በሚል የተለያዩ ሀሳቦች ነግሮናል አቶ ታደሰ እንቀጥላለን ቆንጆ ቆንጆ ሀሳቦች ነው የነገርከን ብዙ ባለሙያዎች እንደዚህ አይነት ችግሮችን በየቤታቸውን በተለያዩ ጉዳዮች ላይ ከጓደኞቻቸው ጋር ውይይት ያደረጋሉ አንተን እንደ ስፖርት ባለሙያ መጠይቅ ይህን የመሰለ ሀሳቦች ሲኖሩ ምንድን ያረከው እኔ ምንድን ነው ነገር ሁለት አይነት ነገር ነው ያደረኩት የመጀመሪያው ነገር የራሴን ሰርቭ ያደረኩ የራሴን ጥናት አደረኩ የእኛ አገር እግር ኳስ ያላደገበት ምክንያት ምንድን ነው ሊያድግ የሚችልበት ሁኔታ ምንድን የሚል አጭር ራሱን የቻለ ጥናት አደረኩና ሁለት ሶስት ጊዜ በተለያየ ደረጃ ጥናቶችን ከሚ ከሚመለከተው ሀገር ጋር ለመወያየት ሞከርኩ ይሄ ነገር ቢሆን የሀገራችን እግር ኳስ በአጭር ጊዜ ውስጥ ሊቀየር ይችላል ተጫዋቾችን ስለ ማፍራት አሁን ያወራናቸው ነገሮች ከዛ ባሻገር ሁለተኛ እንደ ቅድም እንደተናገርኩት የአማካሪም ስራ ስለምሰራ በዚህ አጋጣሚ የ59 ዩኒቨርሲቲ ስድስት ኮሌጆች የአድሚሽን ኦፊሰር ኤጁኬሽናል አድሚሽን የቦርድ አባል ነ ሚንስ በተለያየ ጊዜ ትምህርትን በተመለከተ የተለየ ተሰጦ ያላቸው ልጆች በተመለከተ በነበረን ቆይታ በነበረኝ ከዩኒቨርሲቲዎች ጋር ውጭ አለም ላይ ካሉ ዩኒቨርሲቲዎች ጋር በነበረኝ ቆይታ በገኘት እድል ተጠቅሜ የተለየ ውጤት ያላቸው ልጆች ለምሳሌ በትምህርትም ሊሆን ይችላል በእግር ኳስም ሊሆን ይችላል የተለየ ተሰጡ ያላቸው ሰዎች ሳገኝ አማክራለው ኖምኔት አደረጋለው የተለያየ ዩኒቨርሲቲ ጆይን እንዲያደረጉ የራሴን ስራ ስራለሁ በትምህርቱ ብዙ ስራዎች ሰርቻለሁ ብዬ ገምታለሁ ለሀገር የተሻለ ነገር ጥሩ ነገር ጠቅሜ ያለው ብዬ ማለት ይችላለው ትልልቅ ዩኒቨርሲቲዎች ኤምይቲ ኒውዮርክ ዩኒቨርሲቲ የተለያየ ኮሎምቢያ ዩኒቨርሲቲ ሚሽጋን ዩኒቨርሲቲ የተለያየ ቦታ ትልቅ የሚባሉ ዩኒቨርስቲዎች ልጆች ኖሚኔት አድርጌ ሄደው ተምረው ግራጅዌት አድርገው እስከ ናሳ ውስጥ ትልቅ ቦታ የሚሰሩ ልጆች አሉ ቦይንግ ካምፓኒ ውስጥ የሚሰሩ ልጆች አለ ራሴ ኖሚኔት አድርጌ ፕሮሰስ አድርጌ ላቸው እንደዚህ እግር ኳሱን በተመለከተ ደግሞ በዚህ አጋጣሚ ከተለያየ ቦታ የሚመጡ ልጆች በጣም ፕሮፋይላቸው ሪች የሆኑ ልጆች ሲገጥመኝ ለተለያየ ክለቦች ኖሚኔት አድርጌ በትምህርትም እግር ኳስ ሁለቱ ነው እኛ ሀገር ስኮላርሺፕ ሲባል ብዙ ሰው የሚመስለው በትምህርት ብቻ ነው በስፖርት ያለህ ስኮላርሽፕ እንትን ሀይ ነው እንደው ከአካደሚክ እንትኑ በስፖርት ያለ ሰው በዚህ አጋጣሚ ፍሎሪዳ ውስጥ አንድ ትምህርት ቤት አጋጣሚ ሆኖ ሶስት ሰው ኖሚኔት አድርገን ብሎ በእግር ኳስ ብሎ ሶስት ሰው ኖሚኔት አድርገ ሶስቱን የምተቀብሏቸው አሁን እዚያ የሚጫወት ልጆች አሉ ግዛክት ትልቅ ደረጃ ባይሆን ያው ይጫወታሉ እሱ ሌላ ነው ከዛ ወዲህ እንደገና ፉሊ በእግር ኳስ ደግሞ ስፖንሰር አግኝቶ የመጣ ልጅ አለ የመጣ ልጅ ምንድን በርሚንጋም እንዳልኩ ይጫወት የነበረው ልጅ ኖሚኔት እንደዚህ እንደዚህ ተነጋገርን ከዛ ኪፒር አካደሚ ገብቶ የተሻለ አሁን ከረንት እውነት ለመናገር ያለበትን እንትናደረግም ኪፒር የሚጫወት ልጅ እንደነበረኝ ያስታውሳለሁ አለማየው የሆናስ የሚባል ልጅ ዛ ይጫወት ነበረ አሁን ኤግዛክትሊ የት እንደሆነ እንትና እንዲሉም ብቻ መቻች ታንት ትላል ከና መቻቻለው ፋዝር ይዳሉ ያብስራም ይባል ልጅ አለ አሁን ወደ ሜነሶታ አካባቢ የሚገርም ነው በጣም ተስፋ ሰጭ ልጅ ነው ይጫወት ያለ በጣም ጠንካራ ልጅ ነው ውስጥ ነው ለሜነሶታ የካውንት ያለ ዛ ይጫወታልና በትምርት ነው ሄደው ግርኳስ ላይ የነበረውን ነገር ግን ፕሮፋይሉን ይዞ ነበረ እንደሄድ ያደረኩት አሁን ላይ ጥሩ ደረጃ ደርሷል አንዳንድ ጊዜ እንደውም ጌም ሲኖራቸው ምናምኖች ማያቸው ነገሮች አሉ የሚልካቸው ነገሮች አሉ አሉ ይሄ እንግዲህ በግል ዝም ብለ ጥረት ማንኛውም ሰው እንደሚያደረገው ነው ከተቃዋሞች ጋር ባለ ገኙነት በስፖርት ባለሙያነት ሪሰርቾች ይሰራለ ብዙ ነገሮች አሉ ምን አይነት ነገሮች አደረግ እኔ ያደረግኩት ነገር ምንድነው ብዙዎቹ ኔ ጥናቶች ችግር ፈቺ ሊሆኑ ይችላሉ ብዬ የማያስበው ነገር ላይ ነው ጥናት የማደረገው ለምሳሌ ሀገር ውስጥ ምታይ ዝም ብለ የሀገራችንን ክለቦች ስታይ እግር ኳስ ከየት ወዴት እየሄደ እንደሆነ ታያለ እግር ኳስ ማኔጅመንቱ ከነበረበት ቦታ ማኔጅመንቱ ወዳልነበረበት ቦታ ነው አሁን እየሄደ ያለ ላይ ዊች ሚንስ ብዙ ጊዜ ከዚህ ፊት የምታያቸው አብዛኛው ክለብ አኮሜዴት የሚያደርጉት የአዲስ አበባ ልጆች ጣም ጥሩ ጥሩ አዲስ አበባ ላይ አሁን ብዙ ሜዳ የለም ያሉት ሜዳዎች ብዙዎቹ ያን ያህል ኮንፎርታብል አይደሉም ልጆቻችን አዲስ አበባ ላይ ያሉ ልጆቻችን ብዙዎቹ የሚጨቱት አስፋልት ላይ ነው ከነ ኢፌክት ማለት ጥሩ ልጅ ለማግኘት የምትቸገርበት ሁኔታ ላይ ፈጠር ይችላል አሁን ላይ ከሆነ ጊዜ በኋላ በተለይ በጣም አስቸጋሪ ይሆናል ይህም በተመለከተ ባደረግኑ ጥረት ምንድን ነው አካደሚዎቻችን ወደ ውጭ ቢሰፉ ለምሳሌ ታያለ አሁን ከደቡብ አካባቢ የሚመጡ ልጆች ረዘም ያለ እንትን ይኖራቸዋል አገልግሎት ይኖራቸዋል ረዘም የሚያለ ጊዜ ያገለግለዋል ዝም ክለቦችን ላይ የምስታያቸው ማለት ነው ምንድን ነው የመጡበት ሲሰሩ የመጡበት እንትን ከንፈርተብል ማለት ምቹ ሁኔታዎች ናቸው ከቤት ሲወጣ ኮብልስቶን አይደለም የሚረግጠው አንድ ተጫዋች ከቤት ሲወጣ ንጹህ አፈር ላይ ነው እግር ኳስ የሚጫወተው አሸዋ ላይ ነው እግር ኳስ የሚጫወተው ስለዚህ ፊዚካሊ ሊያመጣ የሚችለው ዳሜጅ በጣም ትንሽ ነው ታኬታ አርገ ኮብልስቶን ላይ ብትጫወት ያለህን የጆይንት ዳሜጅ ነው የሚያደርገው ሰው ረጅም ጊዜ ላታገለግል ትችላለህ ሰው ነኛ ነገሮች እየቀሩ የመጡበት ሁኔታ አለ አካደሚ ገብት ለመሰልጠን ያሉት አካዳሚዎች በጣም አጭርናች ብዙ ትንሽ ናቸው እጥረት አለ ስለዚህ እነኚህ ነገሮች ወደት እየገፉን ነው ጠንከር ያለ የተሻለ ጥሩ ቴክኒክም ታክቲክም የተሟላ ተጫዋች ልታገኝ የምችልበት ሁኔታ ከአዲስ አበባ እየወጣ ሲመጣ ይህን ነገር ቁጭ ብሎ በማውራት አንደኛ ሶልሽን ማግኘት ያለበት ነገር ነው መፍትሄ ማግኘት አለበት አሁን ምታያቸው ቅዳሜና ማነው ሁድ በተለይ መንገድ ተዘክቶ ልጆች ጫውታሉ። የሚጫውት ቦታ ቦታ ስለሌለ ነው። ስለዚህ በግለሰብም ደረጃ ይሁን በመንግስት ደረጃ ለልጆች አሁን አሁን ላይ ይተሰሩ ያለ ስራዎች ጥሩ ሆነው ሳለ ሰፋ ያለ ነገር ቢመቻቹ ከስር ጀምሮ የተሻለ አቅም ያለው ሰው ይዞ ለመምጣት የተሻለ ነገር እንሰራለን ብዬ ገምታለሁ። ስለዚህ አካዳሚ ነው ሄድከው እንደ ባለሙያ ምንድነው? ቅድም እንደነገርኩ ነው። ታለንታቸውን ሶርታውት አይደንቲፋይ ካደረግ በኋላ አካደሚክ ውስጥ ከታቸው በደንብ ወደሚቀጥለው ደረጃ ይዘ ከመጣ ውጤታማ ስራ እንደምትሰራ ሊያመለከት የሚችል ጥናትን ቁጭ ብለን ለሚመለከታቸው ያወረንባቸው ሰዓቶች አሉ ተግባራዊ ሆኖ የሆኑ ግል ከዚህ በፊት ለማውራት ምናልባት ላይሆን ይችላል ግን እንደዚህ አይነት ጽሁፎችን ወይም ደግሞ ከዚህ ተነስቶ እንደዚህ ደረጃ እንደርሳለን በሚል ሀሳቦችን ይዘ ሄደ አገልግሎት ላይ እንዳላዋሉት አንተም ቅር እንደተሰኘ ነግረኛል ከኦፍ ሪከርድ እና እሱ ነገሮች የምትፈልገውን አገልግሎት ወይም ኢትዮጵያ ስፖርት እንዳያገኝ ያደርጋቸዋል አሁን ቁጭ ምንድን ናቸው የሚለውን በደንብና ነገር የመጀመሪያ እንትኔ የጥናቱ ኮንክሉዥን ምንድነው የሚለው የመጀመሪያው መንግስትና ስፖርት ተቀራርቦ መስራት መቻል አለባቸው የሚል እንድምታ ላይ ነው የኢትዮጵያ ስፖርት አካዳሚ አጋጣሚ ሆነ ሁለቱን መቅረፍ ይችላል ምክንያቱም በመንግስት ድጎማ የሚደረግለት የመንግስት ቢሮክራሲ ውስጥ ያለ ተቋም ነው አሁን የምትላቸውን ችግሮች ለመቅረፍ እንደም በጣም ቁጥር አንድ ይችላል ብዬ ገምታለሁ ያ ከቻለ አንድ ነገር መናገር ፈልጋለ አሁን ኢትዮጵያ ፉትቦል ፌዴሬሽን ብትሄድም ሌላውም ፌዴሬሽን ብትሄድ ኦሎምፒክ ግብ ጋር ብትሄድ የጥናትና ትምህርትና ስልጠና ትምህርትና ስልጠና የሚል ዲፓርትመንት አለ ትምህርትና ስልጠና የሚለው ዲፓርትመንት እንደነገርኩ ቶታሊ ዲታች ያደረገ ነው ከመንግስት ጋር እንደ ሰጀ እንደ አስተያየት የሰጧቸው ምንድን ነው ትምህርትና ስልጠና በተመለከተ ተቀራርበ ስሩ ነው ተቀራርበን ከሰራን ውጤት እናመጣለን ነው ሌላው ፕሮሰሱ እንዳለ እየሰሩ አይደለም ማለት አይደለም ጥሩ ነው እየሰሩ ነው ያሉት የወጡ ልጆች በጣም ጥሩ ውጤት ያመጣሉ ኢትዮጵያ ከዚህ ከወጣቶችና ስፖርት አካዳሚ ከጥሩነች ዲባባ ማሰልጠኛ ከተለያዩ ማሰጠያ የሚወጡ ልጆች ውጤታ መሆኑ ልጆች አሉ ይሄ ብቻ አይደለም ቡም ማድረግ መቻል አለበት ምክንያቱም ሪሶርሱ አለና ናራል የሆነ ሪሶርሶች አለን ሰው አለን አንድ 20 ሚሊዮን ሰው አለን አምስት ወይ ስድስት ፕሮፌሽናል ተጫዋች በብሔራዊ ቡድን የለን ይሄ ሊያስቆጭ ይገባል ይህን ለመቅረፍ ተቀራር ሰርተን ይህንን ቅድሜ ያነሳሉ ነጥቦች ወይ አካሄዶች ከተከተልን በአጭር ጊዜ ውስጥ ብዙ ነገሮችን በአራት ዓመት ውስጥና በስምንት ዓመት ውስጥ ብዙ ውጤት ሊያመጡ የሚችሉ ተጫዋቾችን ለሀገራችን እናበረክታለን ነው ሀያ ሀያ ብታደረግ በአንድ ዓመት ሁለት መቶ ተጫዋቾችን ስፖንሰር ሊያደረግል የሚችል አገር መንግስት አለ ሁለተኛ ዓመት ላይ መቶ በአራት ዓመት ውስጥ ኒርሊ 1000 ተጫዋች ፕሮፌሽናል የሆነ ተጫዋች አካዳሚ ታስገባለ ሶ ከአራት ዓመት በኋላ ሊኖርህ የሚችለውን ፕሮፌሽናል ተጫዋች አስበው ናይጄሪያ ካሜሩን እነሱን እነ ቡርኪና እና እነ ሲሸል ሳሁን ከረንት ላይ መጡ ምንላቸው ሀገሮች ያላቸውን ፕሮፌሽናል ተጫዋቾች ስትቆጥር ትደነግጣል እኛ መቼ ነው እግር ኳስን ነው የጀመርነው ሪሶርሱ አለን ባለሙያው አለን ተቀናይተን የመስራት ጉዳይ ስለሌለን ይሄ ወደ ኋላ ቀርሰልበታል ስለዚህ ይህን ያገባኛል የሚል ሰው ኢንቫይት ቢደረግ ባለሀብት ሊሆን ይችላል ፕሮፌሽናል ሊሆን ይችላል ባለሙያ ሊሆን ይችላል ሌላም ግለሰብ ሊሆን ይችላል መጥቶ ኢንጌጅ አድርጎ የሀገሪቷን እግር ኳስ አትሊስት ካለችበት አንድ ስቴ ወደፊት ፈቀቅ ማድረግ ይችላል በጣም አመሰግናለሁ የተከበራችሁ ተመልካቾቻችን ውይይታችን ይቀጥላል ካፍታ ቆይታ በኋላ እንመለሳለን የተከበራችሁ ተመልካቾቻችን ውይይታችን ይቀጥላል ከአቶ ታደሰ ጋር ቆይታ እያደረግን ነው ተመልካቾች በት ሲሆኑ ስለ ኢትዮጵያ እግር ኳስ ውይይት ሲደረግ ብዙዎቹ ልክ እንዳንተ ቁጭት ያላቸው ሰዎችም ደግሞ ባለሙያ ሆን አደለም ኢትዮጵያ ህዝብ በተለይ የስፖርት ፍቅሩ ከፍተኛ ስለሆነ እንደዚህ አይነት ውይይቶችን ይወዳሉ እየገምታለሁ እና የኢትዮጵያ ብሔራዊ ቡድን ለምን ውጤታማ አልሆነም በሚል መነሻ ከታች ጀምሮ ስለ አካዳሚዎች ስለ ልጆች የምናፈራበት መንገድ የስካውቲንግ ሲስተማችን በግልህ እንደ ስፖርት ቁጭት ነግረናል እነዛን ጥረቶች ለማድረግ ምን አደረግ ብዬ በጠየቅኩ ሰዓት ያረካቸውን የተወሰኑት ጥረቶች የግል ና ፔፐሮችን ደግሞ አካባቢ ስትሄድ የምትፈልገውን አይነት ምላሾች እንዳላገኘ የተወሰኑ ተመልካቾች መረዳት ችለዋል እና በዚህ አጋጣሚ እኛም ጥሪ የምናደርገው እንደ አቶ ታደሰ አይነት ግለሰቦች አደለም በስፖርት ውስጥ ነው ከስፖርት ውጭ ያለው ሰው የሚታየው ችግር ካለ ለኢትዮጵያ ፉትቦል የሚጠቅም ሀሳብ ካለ ሁሉም ሰው በቅንነት አስተናግዶ መፍትሄ እንዲመጣ ፍላጎት አለን እኛ እንደ ሚዲያ ባለሙያም ለዛም ነው ስቱዲዮ ይይት የጠራ ነው ስለዚህ ይህ ሀሳብ የምትናገረው ነገር በጣም ትልቅ ነገር ነው ሌሎች ሀገሮች ላይ ቢሆን የሚገዛ ሀሳብ ነው ሀሳብ ነው ትልቁ ነገር እና እኛ ደግሞ ያለብን ችግር የራሳችን የኢትዮጵያኖች ችግር ለነገሮች የምንሰጠው ትኩረት ሀሳብ ላላቸው ሰዎች የምንሰጠው ትኩረት ትክክል አይደለም ብዬ ያስባለሁ እና ይሄ ነገር መስተካከል አለበት ሚዲያውም ደግሞ ሚና መጫወት አለበት ለዛም ነው ደስ እያለኝ የሰሙ ያለት የኢትዮጵያ ፉትቦል እንዲቀየር ፍላጎት አለኝ በግል ፍላጎት ካለኝ ከዚህ በላይ ሀሳቦች ሲመጡ እንግዲህ ምን ማድረግ መተግበር ነው ያለ ብ አስባለሁ እና መንግስትና የስፖርቱ በደንብ ተቀራርበ ሲሰራ ችግሮች አይኖሩም ማለት አደለም መንግስት ፖለቲካው ላይ በደንብ እንዲያመዘን አድርጎ ስፖርቱ ሊጠቀምበት ይችላል ስፖርቱም ደንቦ የመንግስትን ቢሮክራሲ በደንብ ሊጠቀምበት ይችላል ተመጋጋቢነቱ ወይም ደግሞ አንድ ላይ መቀራረቡ ባላንስ አድርጎ መሄድ ይችላል ሙሉ ለሙሉ የስፖርቱ ጣም እንዳያጣው ማድረግ ይቻላል ግን ቢሮክራሲውን ውጤታማ እንዲሆን ተቀራርበው መስራት ግዴታ ነው ሌሎች ሀገሮች ላይም ከዚህ በፊት ውይይታችን ስናደርግ በጣሊያን ሀገሮች ላይም በሌሎች ሀገሮች ላይም ኢንዱስትሪ ትልቅ ኢንዱስትሪ ሆኖ የሀገሪቱ ኢኮኖሚ አንዱ ሀይል ይሆናል እንዲሁም የጣሊያን ኢኮኖሚ ትንሽ ሲደክም እግር ኳሱ ምን ያህል ከየሙስን ነው ምናምን ትተን የገንዘብ አቅሙ ከፍተኛ ክራይሲስ እንደፈጠረበት ይታወቃል ማገገም እስካሁን አልቻለም የጣሊያን እግር ኳስ ያ ማለት እንደ ሀገር ውጤታማ ስን እግር ኳሱም አብሮ ውጤታ ማሆንበት ነገር የለም እግር ኳሱም ደግሞ እንደ ኢንዱስትሪ ሆኖ ይደግፏል ጂዲፒ ላይ ተጽዕኖ ያመጣል አንድ ሀገር ላይ ስለዚህ ለዛም መቀራረብ አለብን ብለ የምታስበው ግብአት ይሆናል እንጂ እንቅፋት ሊሆን አይችልም ኢንቮልቭ ያደረግ በጥሩ ሁኔታ ገልጸዋል ስለዚህ እኔ እንደ ባለሙያ መንግስትና ስፖርቱ ተቀራርቦ ቢሰራ በግልጽ የሀገራችን እግር ኳስ ችግር ይፈታል የሚል ትልቅ እምነት አለ ጥናቶች የሚያሳዩት እንደዛ ነው እንደነገር ነገር ሁለት ሶስት ጥናቶች ያጥንተናል የሌላ ሀገሮችን ኤክስፒሪንስ ወስደናል የአፍሪካ ሀገሮችን ወስደናል የለም የተለያየ ሀገሮችን ወስደናል የኤዥያን ካንትሪስ ወስደናል አሁን የሚመጡ ተጫዋቾች አሉ በግል ቤት በኩል ነው እንዴት ነው ያል ስለዚህ በተለያየ አጋጣሚ በገኘናቸው አጋጣሚዎች ሁሉ ይመለከታቸዋል ብለን ከምናስባቸው ሰዎች ከኦሎምፒክ ኮሚቴ ከፉትቦል ፌዴሬሽን አጠቃላይ በዚህ ጉዳይ ይመለከታቸዋል ብለን ከምናስባቸው ከአሰልጣኞችም ከተጫዋቾችም ን ከተጫዋቾች ጭምር በተለያየ ጊዜ የተለያየ ውይይቶችን ለማድረግ ሞክረናል ስለዚህ በዚህ ውይይት በዚህ ሀሳብ ብዙዎቹ ይስማማሉ ደፍረው ኢምፕልመንት ለማድረግ የሞከሩ ብዙም እንትን አይለው ፔፐራችንን ይዘን እኮ ጥናት ይዘን እኮ ቢሮ ድረስ ገብተናል ቢሮ ድረስ ፔፐራችን ወይም ጥናቶች ይሄን ያሳያሉ እዚህ ላይ አብረን ብንሰራ እኮ አገራችን ትቀይራለች ብለን ሁለት ጊዜ ሶስት ጊዜ ሚዲያ እንትኖችን ፈጥረን ሞክረን ለማግኘት የሚመለከታቸውን ሰዎች ሀሳቡ ላይ በጣም ይስማማሉ በጣም ይገረማሉ ወደ ተግበር መምጣት ግን ሲሳናቸው እናያለን ያን ነገር ደፍሮ እንትንመልበት ሁኔታ ቢፈጠር የተሻለ ውጤት እናመጣለን ብዬ ገምታለሁ። ከዚህ በተጨማሪ ሮል ሞዴል ሊኖረን ይገባል እኔ አሁን ጥላ በትለኝ አሁን ላይ ፕሮፌሽናል ተጫዋች ኢትዮጵያ ውስጥ እነማን ስትል ልጥራቸው ምችሉ በጣም በጣት የሚቆጥሩ ሽመልስ ብለ አትቀጥልም ሌላ ገና አቡበከርም ትን ያለ ነው ከረንት ሊሆ ሽመልስ ካልክ እነሱን ደግሞ በፊት ላይ የነበሩ የኛ ሀገር ብሔራዊ ቡድን ተጫዋች የነበሩ ፕሮፌሽናል ኤክስፒሪየንስ ያላቸው ልጆች እነማላቸው ናቸው የነኛ ልጆች ኢንፑት ምንድን ነው እነህ ልጆች ሮል ሞዴል ናቸው ፌዴሬሽኑ ወይም ሀገሪቷ ወይም የሚመለከተው የአካደሚክ ዳክተር? ሊጠቀማቸው ይገባል አለም ላይ ያለው ለዛ ነው ልክ ረፍት ሰዓታቸው ላይ ይመጣሉ አሁን እኮ ብዙዎች ተጫዋቾች ረፍት ላይ በነበሩበት ሰዓት ሄዶ ወርዶ አካዳሚዎች እንደም ሳሙኑን አጋጣሚ አቡበከር ሲመጣ እንደ መካኒስ አካዳሚ ይባላል ና የጋዜጠኛ ይሳቅ ጠርተውት እንደዚህ ለልጆቹ ሲመጣ የነበራቸው ደስታ አሁን ሞዴል በጣም ከፍ ልጆች ብዙ ላ ያደጋል ያ ነገ ጠዋት እንደሱ መሆን ይችላል ንግግርና ከእይታ ባለፈ አለም ላይ እኮ ያሉት ትልልቅ ፕሮፌሽናል ተጫዋቾች ሰርፕራይዝ ያደርጋሉ ልጆችን ለምሳሌ አንዳንድ ቀን ሄዱና ኪዶች የሚጫወቱበት በቦታ ሄዶ አብሮ ይጫወታሉ አብሮ ይጫወታሉ ሰ ድሪብልስ ሲያደረግ ልጆች ከሱ ይማራሉ የእኛ ሀገር ፕሮፌሽናል ምትኖች ምንድን ናቸው ነገር ዌል ኦርጋናይዝድ በሆነ መልኩ ተቀናይተን ብንሰራ በእርግጠኝነት ጥሩ ተጫዋቾችና ና አገር ሊወክሉ ወይም ደግሞ ሀገራችን ወደ ተቻለ ደረጃ ላይ የሚችሉ ፕሮፌሽናል ተጫዋቾችን የማውጣት እድላችን ሰፊ ነው የሚል ትልቅ እምነት በጣም አመሰግናለሁ የተከበራቸው ተመልካቾቻችን ውይይታችን ሊጠናቀቅ የተወሰኑ ደቂቃዎች ይቀሩታል አቶ ታደሰ የኢትዮጵያ እግር ኳስ ላይ ያለህን ትዝብት እንደ ስፖርት ባለሙያ ብዙ ነገር ስለወራን ከልብ እናመሰግናለን አሰልጣኝ ስለነበርክ በአሰልጣኝነት ሙያ ውስጥ ዋንጫ አግኝተል ስለዚህ ለሙያው ቀርበና የኢትዮጵያ እግር ኳስ ላይ ሙያዊ የሆኑ ሀሳቦች የተወሰኑ ሀሳብ ማውራት እንፈልጋለን በተለይ ብሔራዊ ድን ጉዳዮች ላይ ከአጫወት መንገድ ቅድም ደግሞ ፊዚካሊ ብዙ ውይይቶች የሚደረግባቸው ሀሳቦች ላይ የአንተን ምልከታ ምክንያቱም አስተማሪም ስለሆንክ የበለጠ በተቃራኒ ሀሳብ የሚነሱ ሀሳቦች ካሉ ወይም እውቀት ሰው ማወቅ ካለበት ቆንጆ ሀሳብ ነው ብያስባሉ እና የኢትዮጵያን ተጫዋቾች ፊዚካሊ በደንብ ፊት አድርገው የአውሮፓ እግር ኳስ ላይ መቆጣጠር ይችላሉ አስተዋጽኦ ማድረግ እንችላለን ፕሮፌሽናል ማፍራት እንችላለን ብለ ታምናለ እና የማያምኑ ሰዎች ደግመሉ በዚህ ጉዳይ ላይ እኛ ኢትዮጵያን ተጫዋቾች ፊዚካሊ ፊት አናረግም ከሌሎች አለሞች ላይ ወይም ፊዚካ ፊትነስ በምንድን ነው የሚገለጸው የሚለው ሙያተኛ መቶ ካላስረዳ አስረዳ አንዳንድ ሰው ያለው አመለካከት ግልጽ ላይ ሆንለት ይችላል ና በእንደዚህ አይነት ዜሮ ያለ ለስፖርቱ ቅርብ እንደሆነ ሰው አስልጣኝም ምንድን ነው ምልከታ ምልከታ በዚህ የኢትዮጵያ እግር ኳስ ተጫዋቾች ፊዚካል ፊትነስ ላይ ሪሊ ፊት ያደርጋሉ የሚል ትልቅ እምነት ነው ያለኝ ለዚህም በተለያየ ጊዜ የምናያቸው ተጫዋቾቻችን አሁን ላይ ካሉ አለም ላይ ካሉ ተጫዋቾች ጋር ስታነጻጽራቸው ፊዚካሊ ምን ሀድ ይራረቃሉ ወይ ይቀራረባሉ ብሎ ለማለት ተጫዋቾችን ማየት ተገቢ ይመስለኛል እኔ በተፈጥሮ በግሌ በጣም ማደንቃቸው ተጫዋቾች አሉ በግሌ እኛ ገር ፊዚካሊ ፊት ነው የሚለው ለብዙ ሰው ግዝፈትን እና እኔ በነበረ በኢትዮጵያ እግር ኳስ ታሪክ ውስጥ በነበረ በጣም ከማደርቃቸው ተጫዋቾች መካከል የተወሰኑ ተጫዋቾች ፊዚካሊ ስታያቸው ሰውነታቸው ነገር ግን ፊት

ፕሮፌሽናሊ እግር ኳስ ስትጫወት እግር ኳስን ሳት ደክም ትንፋሽ እንዳልከው ሳድከት ሳትደክም ለረጅም ጊዜ የመጫወት ብቃት ኢንዱራንስ ደን ይህን ሳይ የእኛ ልጆች ብዙዎቹ ለእኔ ፊት ናቸው ብዙዎቹ ሌሎች ነገሮች እሱ ሌላ ጉዳይ ነው እሱ የሆነ ቦታ ችግር አለ ብዬ ገምታለ ችግር አለ ብዬ ችግር አለ ብዬ የምገምተው የአሰለጣጥን ሲስተማችን ሶሪ ቱሴ ፕሮፌሽናል አሰልጣኞች አሉ ብሔራዊ ቡድን አሰልጣኞች አሉ እኔ እዛ ደረጃ የደረስኩ ሰው አደለውም የአሰለጣጥን ሲስተማችን ግን ከማየው ካለኝ ኤክስፒሪንስ እና ከማነበው ካለፍኩባቸው ትኖች አኳያ መንገዶች የአሰለጣጣችን ሲስተማችን አንዱ ችግር ነው ብይገምታል እንጂ የልጆቻችን ችግር አይደለም የልጆቻችን ችግር አይደለም የልጆቻችን ችግር አይደለም የምለው አጋጣሚ ሲያገኙ ልጆቻችን ምን ያህል እንደሚለወጡ ምን ያህል እንደሚሰሩ ስለ ተፈጥሮ ማተር ያረግን ብለ ታምናለ ማለት ነው ራሱን የቻለ ማተር የተወሰነ አሁን ለዚህ ክርክር የሚያነሱ ጃማይካ ስትሪንግ ስፕሪንት የማድረጋቸው ወይም በጭር ርቀት ላይ ያላቸው እና አሁን ኬንያ ኢትዮጵያ ያላቸውን ነገሮች በንጽጽር ያቀርቡታል ስለነዛ እሱ ሌላ አፕሮች ነ እኔ ምል አጋጣሚ ካገኙ የኛ ልጆች ውጤታማ ይሆናሉ ብለ ምል ጌታ ነከበደ ጥሩ ኤግዛምፕል ነው ቴክኒካሊም ጥሩ ነው ቴክኒካሊም ጥሩ ነው ፊዚካሊም ጥሩ ነው አጋጣሚ እናገኘ ፕሮፌሽናል ሆ ተጫውታል ፕሮፌሽናል ሆኖ እዛ ሲጫወት የነበረው ፐርፎርማንስ በተለያየ አጋጣሚ ከታተላለው አያለው በጣም ጥሩ ነው ከሱባሻገር ፍቅሩ የሚባል ተጫዋፍሩ ተፈራ ለእኔ እስካሁን እንደ ፍቅሩ ተፈራ ኳሊቲ ያለው ተጫዋች ኢትዮጵያ ውስጥ አላየውም ከረንትሊ ለባለፉት አስር አመታት ውስጥ እንደ ፍቅሩ ተፈራ ተጫዋች ለእኔ ነው በሁለት አይነት መልኩ ነው ፍቅሩ ተፈራ ከኳስ ጋር ያለው እንቅስቃሴ እና ከኳስ ውጭ ያለው እንቅስቃሴ ቪዲዮ ማየት ይችላለ ለኛ ተጫዋች ጥሩ መሰለ የሚሆን እንደ ፍቅሩ ተፈራይነት ተጫዋች ከኳስ ውጪ እንቅስቃሴ ያለው ተጫዋች አሁን ጥራ ብትል እቸገራለሁ ነው ተመላላሽ እንደ ፋሲል ለእኔ ጎርጊስ ሲጫወት ፋሲል የሚንቀሳቀስበት ከኳስ ውጪ የሚንቀሳቀስበት አሁን ላይ ያሉ በሱ ቦታ የሚጫወቱ ተጫዋቾች ያላቸው እንቅስቃሴ አይገናኝም ለኔ አሰለጣጠናችን ከየት ወዴት ከኳስ ጋር ያለንና ከኳስ ውጭ ያለ እንቅስቃሴዎች ራሱ ማተር ያደርጋል ኢትዮጵያ ውስጥ ስለዚህ አለም ላይ ቆመ መጫወት የለማ ቀርቷል አሁንኛ ገር ብዙዎቹ ክለቦቻችን የምታያጨው በቦታ ቆመ ለምትጫወት እንደምታያውእነነ ኖ ኖ ብዙዎቹ ልጆች በቦታቸው

አንዳንዶች በርኞቻችን የኛ ሀገር ብርኞቻችን ይቅርታ እንግዲህ ከ16 50 ውጪ ኳስ ድሪብል እያደረጉ ለመሄድ ያላቸው ኮንፊደንስ የምታየው ነው እኔ የምማየው አንተ የምታየው ነው ምንም የምንወሻቸው ነገር የለም ይሄ ነገር ካልተቀየረ ውጤታማ ይሆናል የሚል እንትን አይኖረኝም ስለዚህ አንደኛው ፊዚካል ላይ አነሳናቸው ነገር እነዚህ ናቸው ፊዚካሊ ደግሞ የምናያቸው ነገሮች አሉ ባይዘወይ እግር ኳስ ሳይንስ ነው ሳይንስ ነው የቻለ ሳይንስ ነው ኳሷን ወዴት በምን ብመታት ለቲሜቴ ወይ ለቡድና ትደርሳለች ብለ ካልኩሌት አድርገ ካላሰብክ በስተቀር ኳስ ስለመታ ብቻ ኳስ ወደፊት ጠልዘው ውጤታ ማተውና ለሚል እንትን ይላል እዚ ጭ ጋር እንደ ጥያቄ ተቃራኒ ሐሳቦች ላይ የሚያነሱ በደም በዚህ ባለም ያሲኖር ጥሩ ነው መጠየቁ እንግዲህ ኳስ ደግሞ አጋጣሚ ናት ብሎ የሚያምኑ ሰዎች አሉ ኳስ ሲጣለ ሲመታ በተለምዶ ሲጣለ ሲመታ ሳይንቲፊካሊ አደርሳለሁ ብለ አክሰለሬሽኑን ዲስታንሱን አጥንተ ብታረገው ፐርፌክሽን አይመጣ ለድንገት ነው የሚሻሙ በእነዛ ነገሮች ላይ ያለ እሱ ላይ ምን ያለ መሰለ እኔ አሰልጣ የነበርኩ ብዬ ያለው ሳሰለትን ከሜዳ ውስጥ ብቻ ሳይሆን ከሜዳ ውጭ አሰለትን አለ ክላስ ውስጥ ዜ ቁጭ ብዬ ቾክ ይዤ ለልጆቼ ያስተምራቸዋለሁ የምሬ ነው እና ወደ ክላስም ስገባ ኖርማል ትምህርት ቤትም ስመጣ ትምህርት ላይ ስመጣ ጥያቄ ሳወጣ ፈተና ስፈትናቸው ሳይንቲፊክ የሆኑ ነገሮችን ቴስት ያደረጋቸዋሉ እግር ኳስ ከፔናልቲ ስፖቱ እስከ ኮርና መምቻው አንዳንድ ጊዜ 45 ሜትር ሊሆን ይችላል የሜዳው ስፋ ዘጠና ከሆነ ሳይንስ ነው ዘጠና ሊሆን ይችላል ብንል ይሄ ጎል ነው ይሄ ፔናሊ ነው ይሄ ኮርና መምጫ ነው ከዚህ ወደዚህ ዲስታንሱ ይታወቃል ይሄ ፔናሊቲ ስፖርት ላይ የኛ ተጫዋቾች አሉ የጭንቅላ ኳስ ሊሻሙ የተቃራኒ ተጫዋች ከፍተኛው ተከላካዩ ነው እንግዲህ የሚባለው ተቃራኒ ተጫዋች ስትመታ ኳሷን በቴሳ ሊመታ እና ባውንስ ሊያደግብ የሚችለው ተጫዋች ስንት ሜትር ሊዘል እንደሚችል ትገምታለ ወይም ደግሞ ታቃለ ሮናልዶ ይህ አልዘለለ ሲባል ተሰማለ ይሄኛ ሀገር አንድ ተከላካይ 3 ሜትር ወደ ላይ ሊዘል ይችላል ብለት ገምታል በረኛው 3.5 ሊዘል ይችላል በእጁ ሊዝብኝ ይችላል ብለት ገምታል 3.5 ያንተ ሄደር የጭንቅላት ኳስ መቶ ያገባልኛል ምትለው ሰውዬ አራት ሜትር ይዘላል ብለት ከገመትክ ከዚህ ጋር ኳሷን ስትመታ በስንት ዲግሪ

ነው ኢምፕልመንት ማድረግ የምትችለው እዛ ነገር ላይ የኛ ሀገር የአሰለጣጠን ሂደት ምን ይመስላል እንዴት ነው እሱ ራሱን የቻለ መፈተሽ ያለበት አካሄድ ነው እኔ አንዳንድ ጊዜ ብዙ እንትን ያላቸው ሊኖሩ ይችላሉ ይ ከጅም ጀምሮ ከጅም ውጭ ያሉ የአሰልጣጠን ስልጠናዎች ሜዳ ላይ ያሉ ከሜዳ ውጭ ያሉ እንቅስቃሴዎች በሙሉ ሊፈተሹና በደንብ ሊሰራባቸው የሚችሉ ነገሮች ናቸው እነኛ ነገሮች ከተሰሩ በእርግጠኝነት ታለንት ያላቸው ብዙ ልጆች አሉ ኢትዮጵያ ውስጥ በጣም መታደንቁ አሰልጣኝ ማን ነው ጋሻ አስራት ብዙ እንትን ምላው አሰልጣኝ ያለው አስራት አጋጣሚ እግዚአብሔር አምላክ ፈውስ በደንብ እንዲሰጣቸው እናመኛለን አሁን በዚህ ሰዓት የቱርክ ቀዶ ጥገና ህክምናቸውን በተሳካ ሁኔታ አሁን ማገጋሚ ውስጥ ነው ያሉት መልካም ጤነት ብዙ አሰልጣኞች ናቸው ብዙ ውጤታማ ሆነዋል ምናከብራቸው የምንወዳቸው አሰልጣኝ ናቸው አስራታ ላይ የሳቸው አርናቂ የሳቸው አርናቂ እንችላለን እግር ኳስ የሜዳ ውስጥ ጨዋታ ብቻ ሳይሆን ከሜዳ ውጭ ያለ ጨዋታ ነው አንዳንድ ጊዜ የሌለ ነገርን ይዘት ይመጣል በዚህ ሰውነት ብሻው ለእኔ በጣም የተሳካ ስራ ከሰሩ የሀገራችን እግር ኳስ ቡም እንዲል አድርገው ነበር በአንድ ወቅት ከሜዳ ውጭ ባለው ነገር እግር ኳስ ከሜዳ ውስጥ ነገር ውጭ ያለውን ነገር አንድ አድርገውት ነበር እና ያ ነገር የእግር ኳስ ፓወሩ ስለዚህ አለም ላይ ያለውም እንደዛ ነው ደርቢ ሲሆን እኮ ተመልካች ሜዳ ገብቶ ያናልንት ሲል የእግር ኳስ ሌቭሉንም ያ ኢትዮጵያ ህዝብ የነበረበት የፖለቲካ ሶሻል ማህበረሰብ የሶሻል ሁኔታው ኳሱ አቀራረበው አንዳረገው አረገው አፋቀር የሰውነት የፈጠሩት ነገር ትልቅ ነገር ነውርስ በአንድ አጋጣሚ መላ ኢትዮጵያ ጨዋታዎች ባህር ላይ ነበር ና ነበርኩ እዛ ነበርኩኝና ሰውነት ብሻው ወደ ሜዳ ሲገቡ የነበረው የባህርዳር ስቴዲየም ህዝብ እንትን ንቅናቄ አንኝ እንጃ ልብድካን ቢኖርብህ ጸጥ ሊያደረግ የሚችል አይነት ሁኔታ ነበር በጣም የሚገርም ነበር ይህን ነው አንዱ የእግር ኳስ ኳሊቲ አንዱ የእግር ኳስ ውጤት ይሄ ነው በነበረው ቆይታም ደግሞ አንዳንድ አሰልጣኞች እ ሜዳ ላይ ውጤታ መሆነው ባላቸው ሰብዊና ተቀባይነት የሌላቸው አሰልጣኞችም ያጋጥማሉ እንግዲህ ኢንዲቪል ዲፍረንስ ይኖራል አንዳንዱ በጣም ኢፌክቲቭ ሜዳ ላይ ይሰራል ምን ይላል ምን ይላል ምን ይላል አንዳንዱ ደግሞ ከሜዳ ላይ ይሰራል ከሜዳ ውጪ ይሰራል አንዳንዱ ከሜዳ ውጪ ጥሩ ይሆንና ይላል ለኔ ሁለቱ በጣም በጣም ማደንቃቸው በጣም እናመሰግናለን ሁለቱ አሰልጣኞች ናቸው በጣም እናመሰግናለን መጨረሻ ላይ ቀረ የምትለው ነገር ካለ ያው ዛሬ ተመልካቾቻችን እንደዚህ አይነት ባለሙያዎች ለአንድ ቀን ብቻ ሳይሆን ወደፊትም በተደጋጋሚ የኢትዮጵያ እግር ኳስ እስከጠቀመ ድረስ እንዲያገለግሉን ሀሳብ እንዲሰጡን እንጋብዛለን እርግጠኛ ነኝ ወደፊትም ትመጣለ ብዬ አስባለሁ ኦፍኮርስ በደንብ እኛ ምናመሰግናለን አሁን ደግሞ ቀረ ምትለው ሀሳብ ካለ የተወሰኑ ነገሮች እናውራን ነው እኔ በስ መጨረሻ መናገር የምፈልገው ነገር ምንድን ነው የኢትዮጵያ እግር ኳስ እድገት የኢትዮጵያ እግር ኳስ ፌዴሬሽን ሀላፊነት ብቻ አይደለም የብዙ ሴክተሮች ኪሚሌቲቭ ውጤት ድምር የሀገራችን እግር ኳስ ወደ ተሻለ ደረጃ ደርሷል ብዬ ገምታለሁ ስለዚህ በዚህ አጋጣሚ የተጀመሩ ስራዎችን አያለሁ አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭ በዚህ ጋር ብትሄድ አሁን መከኒስ አካባቢ ብልል መከኒስ አካባቢ አጋጣሚ ኔም ዞ አካይ ስለምኖር አዳዲስ የአካደሚ ፕሮጀክቶች ነገሮች አሉ በተለያየ አካባቢ በየክፍለ ከተማው የተለያየ አካዳሚ ሴክተር ውጤቶች ቢኖሩ ማለት ሴክተሮች ቢኖሩ እንቅስቃሴ ቢኖሩ የተሻለ ልጆችን ማፍራት የምንችልበት ሁኔታ ይፈጠራል የሚል እምነት አለኝ ሌላው የኢትዮጵያ ፉትቦል ፌዴሬሽን ወረድ ብሎ እንደዚህ ዲፓርትመንት እንኳን ባይኖረው ወረድ ብሎ በየትምህርት ቤቱ ስፖርት አስተማሪዎች አሉ በየትምህርት ቤቱ ታለንት አይደንቲፋይ ሊያደርጉ የሚችሉ በጣም ጥሩ ባለሙያዎች ስላሉ ትምህርት ቤት ላይ ወርዶ ታለንት ያላቸው ልጆች ሶርት የማድረግ

ስለዚህ እንደዚህ ነገሮች ተጀምረዋል ይመስለኛል በተለያየ ቦታ ከአዲስ አበባም ሲወጣ አይቻለሁ አንዳንድ ፕሮጀክቶች ፕሮጀክቶች አሉ አይቻለሁ አሁን የተጀመረ የሰመር ፕሮግራም ቀላል ነገር አይደለም መንግስት ሰፖርት ማድረግ አለበት ፌዴሬሽን ሰፖርት ማድረግ አለበት ወጣ ስትላለ ሱሉታ ለገጣፉ እንደዚህ አሉ አካዳሚ ሴክተሮች አሉእና እነዚህ ነገሮች በደምብ ተበረታተው ሰዎች ቪዥዋላይዝ አድርገው ውጤታማ ሊሆኑ የሚችሉበት ሁኔታ በትምህርት ብቻ አይደለም አንድ ሰው በተለያየ ባለው የውስጥ የታመቀ ሀብት እንትን እውቀት አውጥቶት ተጠቅሞ በተሻለ በተለያየ ደረጃ ውጤታ ማለሆን የሚችልበት ሁኔታ ቢፈጠር ሌላው ባለ ሀብቶች ባለ ሀብቶች ሪታይር ያደረጉ ተጫዋቾች ሊሆኑ ይችላሉ የግል ባለ ሀብቶች የግል ባለ ሀብቶች ስፖንሰር ሊያደርጉ የሚችልበት ሁኔታ ቢፈጠር አካደሚ ቢኖራቸው ለምሳሌ ባንኮች የራሳቸው አካዳሚ ቢኖራቸው ኢንሹራንሶች የራሳቸው አካዳሚ ቢኖራቸው የኛ ገር የውሃ የሚያመርቱ ንትኖች አሉ ብዙ ድርጅቶች አሉ ወደ መቶ ምናምኖች አሉ ፌዴሬሽን መንግስት ተቀዳርቦ ከሰራ አንድ አካዳሚ ሰፖርትን ለማድረግ ያና የሚከብዳቸው አይመስለኝም ፕራክቲካሊ ማለም ላይ ያለ ነገር ስለሆነ ማለት ነው ትልቅ ሴክተሮች አሉ ስለዚህ ኢንሹራንሶች ባንኮች ትልቅ ባለ ሀብቶች እንደዚህ ነገሮች ቢኖሩ በጣም ጥሩ የተሻለ ይሆናል የሚል እምነት አለኝ አትሌቲክሱ ላይ የተወሰነ ተሄዶበት ነበር እ ሀይሌ የራሳቸው አለ ነደራርቱ የራሳቸው አካዳሚያ እንደዚህ ያሉ ልክ እንደዛ ሁሉ ሪታር ያደረጉ ተጫዋቾችም በዙ አይነት ሁኔታ ቢፈጠር ኢንተርናሽናሊም ያለውን ነገር በተሻለ መልኩ ተሰርቶበት በተያያዥነት ግንኙነት ተፈጥሮ ጥሩ ደረጃ የምንደርስ ይመስለኛል አጋጣሚው ይሄንን ለማለት ነው በዚህ ፕሮግራም ስለተጋበስኩኝ እጅግ አድርጌ በጣም አመሰግናለሁ ታንክ ዩ እኛም ከልብና አመሰግናለን አቶ ታደሰ ላይ ስፖርት ባለሙያ እዚህ ስቱዲዮ መጥተው ሀሳቡን ስላካፈለን ተመልካቾችን አክብሮ እኛን ማክብሮ ስለመጣከለብን እናመሰግናለን በሚቀጥሉ ፕሮግራሞች በተለያዩ ኢትዮጵያ እግር ኳስ ጉዳዮች ላይ ጋብዘነ ውይይት እናደርጋለን ተመልካቾቻችን ውይይታችን እንዴት እንደነበረ በእኛ በምንለቃቸው የቴሌቪዥን ፕሮግራሞች የመገናኛ አማራጮች እንዲሁም በማህበራዊ ሚዲያ መልከታችሁን ሀሳባችሁን መናገር ትችላላችሁ እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን ሰላም